ሰላም ሰላም፣ እንዴት ናችሁ? እንኳን አደረሳችሁ። ዛሬ የምርጡን ገበታን ፕሮግራም እኔ ነኝ የምመራላችሁ። ደሞ እዚህ ከየት ነው የመጣችሁ ምናምን እንዳትሉኝ፣ ያው እኔ ብዙ ቦታ አገኛለሁ። ኑስቲ ነው ነው በዛሬው የምርጡ ገበታ ፕሮግራማችን ሶስት ሴት ኢትዮጵያዊ ቲክቶከሮችን ይዘንላችሁ መጥተናል። የዚሁ ውድድር አሸናፊ የ50,000 ብር ሽልማት አሸናፊ ነው። በሉ በሉ ሰርቼ ልብላበት። ቲክቶኩንም ምርጡ ገበታንም ሁሉንም ይዛችሁ እንዴት ይሆናል? ያው በሱ ቦታ ላይ ሆስት ለገባው ሶሪ በጣም በእንጀራ የማልገባሽ። እንኳን አደረሳችሁ። እንኳን አብሮ አደረሰ። እንኳን ለ1443ኛ ኢድ አልፈጥር በዓል በሰላም አደረሳችሁ እያልን ታዋቂዎችን ቲክቶከሮች ይዘንላችሁ ቀርበናል። ይህንንም ውድድር በብቃት ቢዳኝልን ከሱዳን በቅርቡ ያመጣኑ ሼፍ መክብብ ዘውድ ያስመጣ። ሁለተኛው ዳኛችን ሼፍ ፍስሐ ሲሳይ ነው። እነዚህ ዓለምን ጉድ ያስባሉት ቲክቶከሮች ዛሬ ሁሌ ቲክቶክ ላይ ተጠደው የሚውሉ እንዳይመስላችሁ አዳሚ። እንኳን ዳኞቹ በየቤታችሁ ያላችሁ ጥፍራችሁን ስለምትበሉ ባዶ እንዳትበሉ አዋዜ ያዙና ይንከ ጥፍራችሁን ትበላላችሁ። ቦታ ቦታችሁን ያዙ። ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እያልን መልካም ምኞት እየተመኘን በዓሉ የሰላም የደስታ እንዲሆንላችሁ እየተመኘን ዛሬ ሶስት ምርጥ ቲክቶከሮች ይዘንላችሁ መጥተናል። የመጀመሪያዋም ቲክቶከር ሮዚ ናት። ሮዚ እንኳን ደህና መጣሽ። በሹቁ መንደር ቀበሌ ባናዳና በባሌ ባልፍበት ያውን በአቅሌ እኔንም ያዘ ማሳደድ ሙሐመድ አለም። ሁለተኛዋ ተወዳዳራችን ዩቲ ናት። የሚጠፋ እየመሰለች ነው እንዴ? የቀድሞ ቲክቶከር እኮ ያዝ እያደረገኝ ነው። ሀሎ ሞሽ ነው አንቺ ናፋሽ ይመስሉ ሙዲጉል ቦጋለ እኮ እንዳያኝ ብጌ ያንዲን ገመሃል ፈለጥኩት። አረ ዲምቢ የልቤ መስክ እኮ ያንተ ብቻ ነው። አረ አዲያ በቀበይና ለራሰው እንጂ አረ ዲምለው አልማዚ ዲምለው አልማዚ። ሶስተኛዋና የመጨረሻዋ ተወዳዳራችን ኤሚናት። ልባቸው አልተቃኙ ወይኑን አልተሞኙ ነገሌ አጅቡን ሳይቀርግራ ቀኙ ኢማም ልሐራም ሸፊዕ ልወራ አላሁመ ሰሊ አላ ሙሐመድ ኢማም ልሐራም ሸፊዕ። እነዚህ ወደ ላይ ወደ ታች እያደረጋችሁ ታዋቸው የነበሩትን ምርጥ ቲክቶከሮች ዛሬ ምርጡ ገበታችን በኢድ አልፈጥር በዓል ይዞ መጥቶ ሙያቸውን ሊያስቀምሳችሁ ተዘጋጅተናል። የተከበራችሁ ዛሬ በእናንተ ምክንያት እኔ ፌመስ ራሴ ፌመስ እንደምሆን እርግጠኛ ነኝ። የተሰጣችሁን ግብዓት ለማየት ሞሰባችሁን ክፈቱ ከማለቴ በፊት የተሰጣችሁ 30 ደቂቃ ነው። በ30 ደቂቃ ውስጥ የእናንተን ምርጥ የምትሉትን ሶስት ገበታ ግን አንድ አይነት ምግብ ትሰራላችሁ። ሞሰቡን ክፈቱና ጉዳችሁ ነው። የተሰጣችሁም ግብዓት ፉርኖ ዱቄት፣ ወተት፣ አረፋና እንቁላል እንዲሁም ዘቢብ ነው። እነዚህንና ሌሎች የወተትና የስጋ ተዋጽኦ ከፈልጋችሁ ፍሪጅ ውስጥ አለላችሁ። ቅመማ ቅመም ደግሞ በዛ መደርደሪያ ላይ እንዲሁም አትክልትና ፍራፍሬ እዚህ አለ። በቲክቶክ ጉድ ያስባላችሁትን ህዝብ ደግሞ ዛሬ በሙያችሁ አጀብ እንድታሰኙት እየተመኘን ውድድሩ ተጀምሯል። መልካም እድል በምርጡ ገበታ ነው። ነው
ብዙ ሰው ስድንሽ ለሚያሽ እንደዚህ አይነት ሙያ ያለሽ አይመስልም ነበር። እውነት ነው? እቺ ነገር ልተባበርሽ በከሰልስ ደግሞ በዚህ ለኩሶ እንደምትይ ምን ያህል ተከታይ ነው ያለሽ ቲክቶክ ላይ? 600 ምናምን በለ። እንደምን ብለሽ እኔን በእናትሽ 100 እንኳን እንዲኖረኝ አድርጊ እባክሽ። አብረን ማን ሰራደን ዛሬ ታግድ ነው የሆነ ነገር ሰርተን ታዋቂ አድርጊ። የሮዚ ልክ እዛው ቲክቶክ ላይ እንዳለች ነው ፍጥነቷ? ያ አይደል? እ? አይደል? ፈጣሪ ሆይ እሳቱን መቆጣጠር፣ እሳቱን መቆጣጠር። ምን አሰብሽ? አንዲ ፈጨጨጨ ነው? ኦኬ እሱ ነው። ጥሩ ነው፣ ጥሩ ሄደሽ። በጤና ስለዚህ ግባቶቹ ተስማምተውሽ? በጣም በጣም አሪፍ ነው የሆነልኝ። እንደውም ለእኔ ተዘጋጅቶ የተቀመጠ ነው የመሰለኝ። የእውነት ቤተሮ ጥሩ ይዞበት ሰዓት ሙያማ አለ የሌለ መስሎ አለ። እንደዚህ ብገለብጠዋልሽ ነበር። መላጣይ ላይ ቁጭ አድርገሽው ደግሞ ያንገብግበኝ እንዲያምልጠው ከዛ። አሁንም በድጋሚ መልካም የኢድ አልፈጥር በዓል እንዲሆንላችሁ እየተመኘን፣ ተወዳዳሪዎች ለእናንተም መልካም ሆኑላ እየተመኘን፣ ስነግራችሁ እንጀራዬ ስለሆነ አትቀርም። ከተሰጣችሁ 30 ደቂቃ ውስጥ 20 ደቂቃ ቀርቷችኋል። መልካም እድል። የሚያጠግብ እንጀራ ከመጣዱ ያስታውቃል። እዚህ ወጥቷል እኮ ቀድሞ በጨረሰ ነው እንዴ ውድድሩ? ኤሚ ጥሩ እየሄደልሽ ነው? አዎ። ዩቲስ ምንም አይልም? ምንም አይልም? አዎ። እንዳይቃጠልብሽ ግን እንደዚህ አለም አቀፍ ሳልት ቤን እዚሁ እያየንበት ያለ ነገር ነው ያለው አይደል? በየቤታችሁ ሆናችሁ የምታስቧቸው ቲክቶክ ላይ ተጠደው የሚውሉ ነው የሚመስሉት አይደል? ግን የሚሰሩትን ሙያ አስገራሚ ነው። አስገራሚ አስደናቂ ነው። ሮዚ 15 ደቂቃ የቀረኝ ብጨርስስ በገዛ ሜዳዬ እያለች ነው። ሶስቱን ማውጣታለች። ዩቲ ማንንም አይደናገጥም። ብዙ ሰዓት አለን። 15 ደቂቃ ብዙ ነው። ትሪሊና ስጋዊ ስለምሰራ እውቀት አለ ለዛ ነው። ሰዓት ብዙም የሚያስፈራቸው አይነት ሁኔታ ላይ አይደለም። ዋና ዋናውን ነገር ጨርሳቸዋል። የቀራቸው 10 ደቂቃ ነው። በርቱ። መልካም በዓል ይሁንላችሁ። እንዲሁም ደግሞ መልካም እድል። እቺና 50 ሺህ ብር ዛሬ ማን ነው የሚወስዳት? ሮዚናት ዩቲ ወይስ ኤሚናት? እምናየው ይሆናል።
እዚ ዲኮሬሽን በዲኮሬሽን እየጨሰ ያለበት ሁኔታ ላይ ነው ያለ። አይ ገባና ወቁት ምን ነው ህግልም ቢዝ ማለት መኮረጅ ይችላል አልገባኝ። መዋስ ግን ይችላል። ኦኬ መዋስ ይችላል እኮ ማስፈቀድ የሚባል ነገር እኮ አለ። የጎረቤት ፍቅር ምኑ ክፉ ነው? እንቀውም ሰፌዱም ተላላኪ ነው የተባለ እኮ ለዚህ ነው። ብዙ ጊዜ ህዝብን በማዝናናት ህዝብን በማስደሰት ላይ ያሉ ሰዎች ሞያ የሌላቸው ነው የሚመስለው። ግን እነ ሮዚ አስመሰከሩታ። ዩቲ ትንሽ ፍጥነት ጨምሪ። እሺ ኤሚም ትንሽ ፍጥነት። እሺ ይሄው ተንጎራ ደደችባችሁ እኮ ቀድማ ጨርሳ። ሳዲም ነበርሽ? ጥበብ በብዙ ነገር ጠርታኛለች። የሆነ ታይም ላይ ያው ዘፋኝም ነበርኩኝ። እኔ ዘፋኝ ሆነሽ እንደውም አይተሻለሁ ባለፈው የፀሐይን ስትዘፍኝ ቁጭ ብዙ ነሽ በቃለን። ካሜራማን ማገዘች ነው? ምንድን ነው የፈለግሽው? ዛላ በፈፈረ በፈረሱላ ነው? እኔ እንደመለስልሽ ነው ዝቁጭ አረክሽ? አይ መልሷል። ماشي 5 ደቂቃ እንደቀረ ታቃላችሁ አይደል? ሳልመልስከ የሻይ ብርጭቆ ማግኘት ይችላል? ይሄ ምግብ ቤት ነው ሻይ ቤት አይደለም። ይቀራችሁ 3 ደቂቃ ነው። እሺ ሶስቱም በተለያየ አይነት ስታይል ላይ መጡት። እዚም ያበደ ነው መደዳውን ያበደ ነው። አንዴ አዳምጧት እየደወለች ነው። ኤቭሪባዲ አቴንሽን ጨርሻለሁ ያለች ነው። ሮዚ የመጀመሪያውን ገበታ ሰርታ ያጨረሰችልን ሮዚ ናት። የጨረሰ ሰው ከፊት ለፊቱ ያለውን ደውል በመደወል መጨረሱ ማሳወቅ ይችላል። ቀጣ ተፈታለ እየተዋከነ ነው እዚያ። አዛቀዘብኝ እኮ ነው እየጨረሱም እንዴ ምንድነው? በድጋሚ መልካም ባል እየተመኘንላችሁ ተወዳዳሪዎች የቀራችሁ 1 ደቂቃ ነው። ማርዘስቶ ለቤትሽ ነው ለዚህ ነው? ለዚህ መጨመራችሁም ደውለሻል ኦሬዲ? አ ለቤት ከሆነ ከራዩት ይደረግልሻል። 10 ሰከንድ 9 8 7 6 5 4 3 2 1 ዲቶሪ ተመሽ። በድጋሚ እንኳን ለኢዳል ፈጥር ባል በሰላም አደረሳችሁ እያልን የታዋቂዎቹ የፌመሶቹ ቲክታከሮች እኔ አለምርኩት ምን ቲክቶክ ነው ምን ታከር ቲክታከሮች ውድድር ነው ያየነው። ውድድሩ የ50 ሺህ ብር ውድድር ነው እና እንደገና ደግሞ ተከታዮቻቸውን ለመጨመር ያደረግነው ጥረት ያለበት ሁኔታ ነው። የመጀመሪያውን ገበታ ሰርታ የጨረሰችልን አዳሚ ዳንሰኛ የምትመስላችሁ ግን ባለሙያ መሆኗን ያስመሰከረችው ሮዚ ናት። ቴንክ ዩ። እሺ ሮዚ ምን ሰራሽልን? እኔ የሰራሁትን ፓንኬክ ነው። ፓንኬክ በወተት ሻይ። ወተቱ ቀረፋ ያለው ሆኖ ላይክ ለበን እንደምንለውላ ሻይ ቅጠል የላቸውም ለዛ ነው ያልጨመርኩት። ሶ እንደዛ ነው። በስትሮበሪ ምናምን አሸብርቀዋለሁ። ያው ጣፋጭ እንደሚል ተስፋ አለኝ። ለሞራሌም ሲሉ አልፈሻ ይላሉ። ቴንክ ዩ። እንኳን አደረሰሽ። እንኳን አብሮ አደረሰሽ። ስለመጣሽ ደስ ብሎናል በጣም። እኔም በጣም ደስ ብሎኛል ስለመጣሁ። እንዴት ነበር ውድድር? ያው አሪፍ ነበር። በእውነቱ ከሆነ እኔ ያው ብዙ ጊዜ ቤት ውስጥ ምግብ አልሰራም። ያው ዝም ብዬ እቺን ጾም በተመለከተ ያየዋትን ነገር
ከማሉ ቢበሉ ጥሩ ነው። እሱ ከማሉ ከማሩ ብሎ ያው ጾም ነው። እኔ ብዙ ጊዜ ስራ ለሰላም ቤት ውስጥ አመገም ማለት ነው። ግን እዚህ ስመጣ ያው ቀለል ብሎ ከማንም በልጬ ከሁለቱ አንደኛ አቅርብ ያለሁኝ እና እስቲ አሪፍ የሚሆን ይመስለኛል። ካልሆነም እንግዲህ ምንም ማድረግ አይቻልም። ያው ሽንፈት እቀበላለሁ እኔ ብዙ ጊዜ። ፓንኬክ ያው ሁለት አይነት ፓንኬክ አለ። አንደኛው አሜሪካን ፓንኬክ የምንለው፣ ሁለተኛው ደግሞ ክሬፕስ የምንለው አንቺ የሰራሽው ማለት ነው። ኦኬ። ፍሬንቾች ናቸው ሞሮፍ ይሄንን እንትን የሚሉት፣ ግን ክሬፕስ ነው የሚባለው። ሳላቅ ነው እንግዲህ ፍሬንች የሰራሁት። ያው የሜድ ቅዳለ እስቲ እሺ፣ እግዚአብሔር ይዳፊ እና የሰራሽበት ወይ አሪፍ ነው። ሚዛን ፕላስ ያዘጋጀሽበት ምናምን አሪፍ ነው። ምድጃሽም ላይ ጣልሽበት መንገድ አሪፍ ነው። ግን ቲክነሱን አልተቆጣጠርሻትም። ቲክነሷንና ሳቷን አልተቆጣጠርሻትም እና ውስጧ በደንብ አልበሰለችም። እንትን ነው እኔ ብዙ ጊዜ ሲሊንደር እኛ ቤት የለም፣ ከሰል ተጠቃሚ ነን። ስለ ሲሊንደር ብዙ እውቀቱ የለኝም። ለዛ ነው ያው እሳት እሳት ነው፣ ምድጃ ምድጃ ነው። ምድጃሽን እንደ ባለሙያ ስትሰሪ ምድጃሽን መቆጣጠር፣ ከእሳት ላይ መውጣት ካለብሽ ከእሳት ላይ ዞር እያረግሽ በራሱ በግለቱ እንዲበስል እያረግሽ እንትን ማለት ትችይ ነበር። በሀሳብ ደረጃ አሪፍ ነው። አልበሰለም ግን ኢትስ ኦኬ። ጫፍ ጫፎቹ ላይ አሉ የተወሰዱ፣ ግን በሀሳብ ደረጃ አሪፍ ነው። ከዛ ሬዝን ዘቢቡን የጨመርሽበት ወይ ከላይ ከምታረግ እንትን ከምትይው ከዶሽ ጋር አብረሽ ብትመችው ሞር ውስጥ አብሮ ይበስልና ፍሌቨር እንትን ይልሻል። ከዛ ሁልጊዜ እንደዚህ ክሬፕስ ሲሰራ አዲሽናል ፍሌቨር የምንሰጥበት ግብአቶች ይኖራል። ሲናመን አለሽ አይደለ? ሲናመንሽን እዛ ፓውደርም አለ አለዛ። ለምንድነው ይሄ እንቁላል ፊሊንጉ ልክ ሲጋገር የእንቁላል ፊሊንጉ ይወጣል። ከስትሮበሪሽን ደግሞ ትንሽ በካ ሃኒው ጋር ሃኒዋን ትንሽ ላይት ሊሞቅ አድርገሽ እዛ ላይ አድርገሽ እዚሁ ላይ ግሌዝ ብታደርጊ አሪፍ ነው። በሀሳብ ዲኮሬንት ጋርኒሽ ያረግሽበት ወይ ምናምን አሪፍ ነው። ወተቷንም ያፈላሽበት አሪፍ ነው። ቴንክ ዩ በጣም ዩ ዌልካም። እንኳን አደረሰሽ። በቅድሚያ እንኳን አባለረሰ ጥሩ ነበር። በደንብ እያዝናናሽ ነው የሰራሽው። እንደውም የሆነ ኢንተርናሽናል ኮምፒቲሽን ሌላ አይነት እንትን ላይ የጨዋጭ ማመርሽ ምናምን ሁሉ በጣም እንትን የተማርኳት ነገር በጣም ጎበዝ። ጥሩ ነበር። እየተዝናናን ነው ያየንሽ እና እሱን አመሰግናለሁ። ወደ ዲሹ ስንመጣ ያው ፓንኬክ ነው የሚመስለው። ፓንኬክ ነው ባንለውም፣ ምክንያቱም ፓንኬክ ላይት መሆን አለበት ማለት አሁን የምንድን ነው ፕሮሰሱ ላይ ነው። እንቁላሉ በደንብ መመታት ነበረበት ለብቻው። ዋይቱ በደንብ ይመታል። ከዛ ዱቄ ሊጡን አብረሽ ከዛ ጋር ስትመቹ ስትጋግሪ ፓፊ ይሆናል። ፓፊ ቴክስቸር ይዛል። አሁን ምንድን ነው ይሄኛው ዶይ ወይንም ሊጣማነት የሆነ ባህሪ አለው። እንትን ነው ጀስት ዝም ብሎ ቂጣ ነው የሆነው ፓንኬክ የምንለው አይደለም። ከዛ ውጭ ግን የማደንቀው ዲኮር ለማድረግ መጨነቅሽ፣ ይሄ ሌላኛው ጥሩ ፓርት ነው። እና በአጠቃላይ የሰራሽው ነገር ከሞላ ጎደል ክፋት የለውም፣ ጥሩ ተሞክሯል። ያው እኔ በዚህ ግብአቶች ብዙ ነገር ሰርቼ ስለማላቅ ቤት ውስጥም ግራ ገብቶኝ ነበር ምን እንደምሰራ። ሳስበው ፓንኬክ ነበር የመጣልኝ የነበረው። ሶ አይ ኖ ማዘር እንደምታፍሪብኝ፣ ከየት አባሽ ያመጣሽው ፓንኬክ ነው ብለሽ ያለመድኩትን ስራ ነው የሰራሁት። ያው ከስንት አንዴ በበላ ነው ውጭ ላይ እሱንም እንዳየሁት ነው እንደጠበቅኩት ነገር ነው የሰራሁት። የዳኞቹም እንትን አሪፍ ነበር። ለሮዚ የተሰጣትን አስተያየት ሰምተን አሁን ደግሞ ዩቲ የሰራችውን ገበታ ዳኞች እያጣጣሙ ነው ያሉት። እስከዛ ድረስ ዩቲ ምንድን ነው የሰራሽልን? እኔ ሀገርኛ ነው የሰራሁት። ጨጨብሳ ነገር ነው ከመጣሁበት አካባቢ በደንብ የሚሰራው ነገር ነው የመጣሁት። እና አብዛኛው ነገር እኔ አላውቀውም እዚህ ፕሮግራም ላይ የሚቀርበውን እዛ አካባቢ የለም። እና ጨጨብሳ የሰራሁት። እንኳን አደረሰሽ። እንትኑን ቀረፋውን ተጠቅምሽዋል? እዚህ ውስጥ ነው የተጠቀምሽው? ኮምቢኔሽኑ ወይም የጨማመርሻቸው ነገሮች ምጣኔው በጣም ጥሩ ነው። ትንሽ ስኳሩ በዛ ብሏል እንጂ በዚህ መልኩ ራሱ ማቅረብሽ በጣም የሚደነቅ ነው ማለት ደስ ይላል። እንትኑም ከለሩም ቴክስቸሩም በጣም ጥሩ ነው። ያ ጥሩ ፓርቱ ነው። ጨጨብሳው ግን ጨጨብሳ ትሰሪያለሽ ወይ? ሲሰራ ነው ያየሽ? አያለሁ። ፕራክቲካሊ ያልሰራሽው? እዛ ሰርቼ አላውቅም። በጣም ደርቋል ማለት በጣም የደረቀብሽ መጥበሻው መጋሉ ነው። መጥበሻው ደግሞ መጋሉ ሳይሆን ቴምፕሬቸሩንም በደንብ አልተቆጣጠርሽው እና ያው ጨጨብሳ ኖርማሊ የተወሰነ እንትን ይፈልጋል አይደል? መታሸትም ይፈልጋል። አሁን ይሄ በጣም ደረቅ ሆነ።
ሌላው ከቅባቱ ጋር ተነካካ እንጂ አልተዋሃደም። ጨጨብሳ ነው ብለሽ አንቺ እንዳደመድሚው ነው። ጨ ነው ወደ ጨጨብሳ ትንሽ ቀረብ ያለ ነገር ነው የሆነው። ግን ምንድነው ያንቺ በጣም ያደነኩት ፓርት ይሄኛው ባይዋሃድምና ቢያቃጥልም ይሄኛውን በመስራትሽ ይሄኛውን የቀመሰ ሰው ይሄን ሲጠጣ ባላንስ ያደርጋል። እና ያ ያንቺ ስማርት የሆነ አቀራረብ ነው እዚህ ላይ ያየውበት ማለት ነውና ከዛ ውጭ የተሰራበትን አካባቢ ደግሞ ሁሉ ጊዜ ንጹህ ማድረግ ቶሎ ንጹህ ማድረግ ያስፈልጋል። እሚ እንኳን አደረሰሽ። እንኳን አውራ አደረሰሽ። ውድድር እንዴት ነበር? ትንሽ ከብደ። ከብደ? ውድድሩን አይተሽ ነበር ከዛ ፊት? አዎ። ምንም አላገኘሽበትም እዛ ላይ? ያ አብዛኛው ነገር እኔ ያለሁበት አካባቢ ነው። ከየት አካባቢ ነው የመጣሽው? ወሊሶ። ወሊሶ። ኦኬ። በሐሳብ ደረጃ የሰራሽበት ወይ በጣም አሪፍ ነው። ጨጨብሳ በተፈጥሮ ያው ደረቅ ያለ ነገር ነው፣ ግን ካልቸሩን መጠበቅ ካለብሽ የሀፍቱ መጠበቅ ያለብሽ ማድረግ ያለብሽን ማድረግ አለብሽ። በእጅ መታሸት አለበት፣ በእጅ ነው የሚታሸው። ኢስ ኦብቪየስ። ትልቁ ነገር ምን ይባላል በእኛ ቋንቋ? ሼፍ ሳንድስ ኦልዌይስ ክሊን አይደል? በእጃችን ነው የምንሰራው። ስለዚህ በምንም ልንሰራ አይችልም። ስለዚህ በጨጨብሳ የሚሰራው በማንኪያ አይሰራም። በምን ነው የሚሰራው? በእጅ ነው የሚሰራው። ስለዚህ ኢስ አወር ካልቸር። ካልቸራችን እስከሆነ ድረስ በእጅ ማሸት ካለብሽ በእጅ አሽተሽ እንትን ነው እንጂ የመታሸት ጉዳይ ነው እንጂ ጣዕሙ ደስ የሚል ጣዕም አለው። ትልቁ ነገር እርጋታሽ በጣም ደስ ይል ነበር። እሳት ጋር የነበረሽ ኢንተራክሽን ሚዛን ፕላስ ሰርተሽ ነው ወደዛ ሄድሽው። ያ በጣም ፕሮፌሽናል ወይ ነው። ከዛ ባለፈ ካይንድ ኦፍ ሚልክ ሼክ ነው የሰራሽው። ካይንድ ኦፍ ሚልክ ሼክ ነው። የሲናመኑ የስትሮበሪ ሬዚን አንደኛ ነው ጣዕሙ ራሱ ማለት በጣም ነው እንትን የሚለው። ይሄኛው መታሸት የጎደለው እንጂ ሌላ ነገር ምንም የጎደለው ነገር የለም። አም ቬሪ ሃፒ ከመድረቋ ውጭ። ለመድረቋ ሁልጊዜ ምን ይደረጋል? እናቶች ምንድን ነው የሚያደርጉት? ቂጣ ሲጋግሩ የት ነው የሚያስቀምጡት? መሶብ ውስጥ በላስቲክ ሸፍነው ነው የሚያደርጉት። ያ ምንድን ነው? በራሱ ሞይስቸር ስቲም ጀነሬት ስለሚያደርግ ልስላሴን ይፈጥራል። ስለዚህ በፌስታል ውስጥ አድርገሽ ሁልጊዜ እንደዚህ ከደረቀብሽ ደግሞ ሁልጊዜ ካየሽው እሱን ራሱን ሳይሆን ማውጣት ያለብሽ ምንድን ነው? ይሄ ኮሬክቲቭ አክሽን ወዲያው መውሰድ ያለብሽ እርምጃ ምንድን ነው? ውሃ ትንሽ ታከፈክፊበትና መጥበሻሽ ላይ መልሰሽ ትጥጀዋለሽ። ኮንግራጁሌሽን በጣም አሪፍ ነው። በጣም ያ ሲሊንደሩ እኔ ብዙ አላቅም፣ ብዙ ሳይሆን ምንም አላቅም አጠቃቀሙ ምናምን። እሱ ትንሽ አለ እና ዘቢብ ከብዶኝ ነበር። እኔ በልቼ አላቅም። ዘቢብ ዳቦስ ነበር ቢገባ ጁስ ውስጥ አድርግ እና ትንሽ እሱ ነበር እንጂ ቀላል ነበር። ምንም አይነት እኔ ከቤት ጀምሮ ስመጣ የምመኘው የመጀመሪያ ተባራሪዋ እንዳሉን ነበረ። ከቤት ታፍርብኛለች እናቴ የመጀመሪያ ተባራሪ ከምክኝ እና የመጀመሪያው ብቻ አልባረር እንጂ ችግር የለውም። ከዛ ውጤት መልካም ባህል። አሁን በድጋሚ እየተመኘንላችሁ የመጨረሻውን ገበታ የሰራችልን ኤሚ ናት። ኤሚ ምንድን ነው የሰራችልን? እኔ ሰሞኑን የጾም ወቅት ነበረ። ሰው አሴ ዲሰርት ላይክ እንትን ከበላም በኋላ ሾርባ ከሱ በኋላ የሚበላ ምግብ ነው። ዩዥዋሊ ብዙ ጊዜ ጾም ላይ ስንሰራው የነበረ ምግብ ነው እና ፈጢራን በለው ወደዛ ይጠጋጋል። ኤሚ እንኳን አደረሰሽ። እንኳን አብረ ደረሰ። ስለመጣሽ እናመሰግናለን። ውድድር እንዴት ነበር? ምንም አይለ። ከበደሽ? አልከበደም። ያው ፈጢራ አይደለም ኮምፕሊትሊ። አዎ ያ ቢካዝ ፈጢራ ያው ቴክስቸር አለው ሌየርስ ምናምን ስላሉት እሱን አንለውም። በሱ አይዲያ ተነስቼ ነው የሰራሁት እንጂ ሙሉ ለሙሉ ፈጢራ ለማለት ኦልሞስት። ያው ቂጣ የኛ ሀገር ቂጣ እኛ ሀገር የምንጋግረው ስቲፊ ነው። በጣም ጥቅጥቅ ያለ እንትን ነው። ያው ቤታችን የምንጋግራት የጤፏ የስንዴዋ ቂጣ ነች። አዎ ዛትስ ዘ ጉድ ቲንግ ባይ ዘ ወይ። የወደድኩልሽ ካንቺ ጋር ምንድን ነው የሲረፕ የሰራሽበት ወይ ቬሪ ፕሮፌሽናል ሌመን ሲረፕ የሰራሽበት ትልቅ ነገር። ቀረፋውን ተጠቅመሽ ከሎሚ ጋር ስኳር አድርገሽ ያፈላሽበት በጣም አሪፍ ነው። ያልወደድኩት ምንድነው ፕሌት አደራረግሽ ነው። ሁልጊዜ እንደዚህ ሶሶች ሲወጡ ፓክድ የሆኑ ሶሶች ሲወጡ ኦን ዘ ሳይድ ነው የሚወጡት። ለምንድነው? የማይፈልግ ሰው ስለሚኖር ማለት ነው። ፓክድ የሆኑ ሶሶች ሁልጊዜ ከጎን አድርገሽባቸው ነው መውጣት የነበረባቸው። ከዛ ሲቀጥል አፕልሽ መጠቀምሽ ትችያለሽ። ቢካዝ ከእነዚህ ከዲዘርት ከሚወጡ እንትኖች ጋር ፍሩት ይሄዳል። ግን ፍሩት ሲሄድ ኖርማሊ አፕሉን ብቻ ከምታቀርቢው አፕሉን ድቅቅ አድርገሽ ከትፈሽ ከሌመን ሲረፕሽ ከሌመን ሲረፑ ጋር አድርገሽ ታይም ሰዓት አልበቅም። አዎ ሰዓቱ አክቹአሊ በቂ ነው። ከተሰጣችሁ ሰዓት ከምንሰጣችሁ ግብአት ከሰራሁት ነገር ጋር አንድ ላይ አልሄደልኝ እንጂ ሀሳቤ እሱ ነበር። ያ በዛ አድርገሽ ከተፋ አድርገሽ ላዩ ላይ ስፕሪንክል አድርገሽ ወይ ኦን ዘ ሳይድ እንደ ፍሩት ሳልሳ ማለት ነው። ስትሮበሪም ስለነበረ እነሱ ስለተጠቀሙት አትሊስት ይሄኛውን የተጠቀምሽውን ሶስ እዛ ፍሩት ሳልሳው ላይ ብትጠቀሚ ለብቻው ማለት ነው።
ወይ በሌመን ግሌዝ አርገሽ ውስጥ እንትኑን አፕሉን ብታመጪው ሞራሪፍ ይሆን ነበር እንጂ ኖርማል ቂጣ ነው ይዘሽ የመጣሽውና ብዙ እንትን አይደለም ግን ለሐሳብሽ እና መጣሽ ስለሞከርሽ በጣም ነው እናመሰግናለን ቴንክ ዩ በጣም አይሽ እንኳን አደረሰሽ እንኳን አደረሰሽ ደከምሽ ከያቱም ያደረክሽው ጫማ ራሱ በጣም አይመችም ለሥራ ያው አንደኛው እዚህ ሥራ ላይ ምቾት ሊሰማን ይገባልና መደናቀፍ ምናምን ሊፈጠር ስለሚችል ያው ሪኮመንድ አይደረግም እንደዚህ አይነት በጣም ሂል የሆነ ጫማዎች ሥራ ሂደቱ ስንሄድ ያው አከባቢሽ በጣም በቃ ቢዚ ነበር በጣም እና ቢዚ ከመሆኑ የተነሳ የሚወጣው ፕሮዳክት በጣም በቃ ጠብቄው ነበር ግን ያው በቂጣ ተደመደመ ምንም አይነት እንትን የለውም በቃ በጣም ከባድ የሆነ ቂጣ ነው ከባድ የሆነ ቂጣ ነው እርግጥ ቂጣ በባህላችን የተለመደ ነገር ነው ግን ያንቺ ታርጌት ቂጣ ስላልነበረ ነው ነገርሽኝ የነበረው ሾውን አክብረሽ ለመስራት በመምጣትሽ በሱ አደንቃለሁኝ ውጤቱን እናየዋለን ያሰብኩት ምግብ ነው በኋላ ላይ የመጣው ምግብ አልገናኛል ከሰዓትም መድረስ ሊሆን ይችላል እኔም ሀሳቤን ስላልሰበሰብኩም ሊሆን ይችላል ኢቭን የሆነ ሰዓት መጥበሻው ላይ ዘይት ማድረጉን ረስቼው ሁለተኛውን ቂጣ ዝም ብዬ ነው እንትን ያልኩት ቂጣ ስላሉት ቂጣ ልበለው እኔ እና ዝም ብዬ ነው እንትን ያልኩት ምናምን እሱ ትንሽ አስቸግሮኝ ነበር ከብዶኝ ነበር አልፋለሁ አልልም ለማለፍም አልነበረም የተወዳደርኩት ጀስት ራሴን ለመፈተሽ ነው ሰው ውጤቱን ከነሱ በድጋሚ እንኳን ለ1443ኛ ኢድ አልፈጥር በዓል በሰላም አደረሳችሁ። የታዋቂዎቹ የቲክቶከሮቹ ውድድር የመጀመሪያው ዙር ውድድር የ50 ሺህ ብር ሽልማት ያለው ውድድር ተጠናቆ የዳኞችን አስተያየት ሰምተን ተሸናፊና አሸናፊ በውድድር ላይ የገደ ነው ግን ሁሌ እንደምንለው እዚህ ጋር መምጣት በራሱ አሸናፊነት ነው ምንለው እዚህ መምጣታችሁ መጀመሪያ አሸናፊነታችሁን የተናገርን ወደ ቤቱ መሄደው ይፈቀዳል ለማወቅ ቁጥር ቢስ 1 2 3 1 2 3 እሺ ወደ ቤቷ የምትሄደው ዛሬ ኤሚ ናት። ኤሚ ያው ሾውን አክብረሽ ለውድድሩ እዚህ መጥተሽ በመወዳደርሽ በጣም ደስ ብሎናል። በተረፈ ያው በውድድር መካከል ያው የሆነ ሰው የግድ መውደቅ ስለሚኖርበት ነው መውደቅ ማለት ግን አትሺ ማለት አይደለም ግን ያው ልዩነታችሁ እንደ ውጤታችሁ ስለሆነ አንቺ ወደ ሁለተኛው ዙር አላለፍሽም። ሆኖም ግን የሰራሽው ስራ ብዙ መጥፎ የሚባል አይደለም ያው ውድድር ስለሆነ ልዩነት የተፈጠረው እና መልካም በዓል መልካም እድል እንዲሆንልሽ እመኛለሁ እናንተም ደግሞ አለፋችሁ ማለት ያው ብዙ እንከኖች አሉ እንከኖቹ ነግረናችኋል በሁለተኛው ዙር ላይ ደግሞ የተሻለ ስራ ሰርታችሁ ልታሳዩ እንደምትችሉ ተስፋ እናደርጋለን ኤሚ መልካም በዓል ይሁንልሽ ስሜት ያስጠላል በርግጥ ዳኞቹ አስተያየት ሲሰጡ ወደ ቤት የምትሄዱ አሷናት ብለው ሲሉ መጀመሪያው ማውቂያው ነበር ምክንያቱም ካለኝ ሰዓት ጋር የሰራሁት ምግብ ጭራሽ እንደማይገናኝ ማለት ነገር ግን በስነ ስርዓት ሰርቼ ላቀምሳቸው ፈልጋለሁ በስነ ስርዓት በሰፊው ሰዓት ሰጥቶኝ ማለት እናቴም አባቴም ሁላችሁንም በአጠቃላይ የእስልምና እምነት ተከታዮች እንኳን ለ1443ኛው በድጋሚ እንኳን አደረሳችሁ በዓሉ የሰላምና የፍቅር እንዲያደርግላችሁ እመኛለሁ እሺ ተመልሰናል በድጋሚ ለመላው የእስልምና እምነት ተከታዮች በሙሉ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ እያልን ይህ ውድድር የሚካሄደው በሮዚዬና በዮቲ መካከል ነው እያዝናኑ ሙያቸውንም እያሳዩ ውድድሩ የ50 ሺህ ብር ውድድር ነው ይሄ ነገር ወሊሶ የለም ይሄ ነገር እንትን የለም አይሰራም ስለዚህ መልካም እድል እየተመኘንላችሁ እንደ ቀድሞ የተሰጣችሁ 30 ደቂቃ ነው በዚህ 30 ደቂቃ ውስጥ ዳኞቹን አሳምናችሁ 50 ሺህ ብራችሁን ይዛችሁ ሄዳችሁ ነገ ቲክቶክ ላይ 50 ሺህ እየቆጠራችሁ አይ እንደዚህ ነው እየቆጠሩ ነው አቀርባ እንዲህ ያረጋችሁ እንደምን ነኝ ተስፋ ያደረኩኝ ቀድም
ከዚህ ግባት በተጨማሪ የምትፈልጉት ነገር ስጋና የወተት ተዋጽኦ ፍሪጅ ውስጥ ቀመማ ቀመም መደርደሪያ ላይ አትክልትና ፍራፍሬ ከጀርባ አለ። አንድ አይነት ምግብ በሶስት ገበታ ነው የምትሰሩት። መልካም እድል። አላህ ሁሉን ነገር ቀላል ያርግላችሁ። ሞሰቡን ከፈቱትና ጉዳችንን እናያብረን። የተሰጣችሁ ግባት አበባ ጎመን፣ ሩዝ፣ የዶሮ መላላጫ እና ቴምር እና የተቀቀለ ድንች ነው። ተወዳዳሪዎች መልካም እድል እየተመኘንላችሁ ውድድሩ ተጀምሯል። ለኩስልኝና እሺ ዝብ ቆም ሸረኝ አልኩኝ። ያ ጮ ተልቆ ጫይል ግብሪ ጮ እሱኮ ገጣፋ ቆየ። እኛ ራሳችን ካየ ነው ድንጋዩ ጮ ምን አጣሽ? ጮ ሱ ትግስክ አጠገብሻለሁ። ኤሚ አልሄድም ወደ ቤቴ፣ በተለይ የሮዚን ጉድሳ ላይ አልንቀሳቀስም ብላለች። ቆመን እያየን ነው። አላላጧ እንዴት ነው? በጉድ አምርማል። በጣም ቆሻሻለሁ። የቲ ማን እንደሚያሸንፍ ገምታለች። በኋላ ላይ ልክ ከሆነች የቲም ተሸላሚ የምትሆንበት ምክንያት መንገድ ሊፈጠር ይችላል። ለኩስልኝ እኔ ሌላ ምን ስራለኝ? ይህ ልዩ የበዓል ዝግጅታችን የኢድ አልፈጥር የበዓል ዝግጅታችን ነው። ሮዚ ዮቲ የ50 ሺህ ብር መሆኑን አረሳችሁት ማለት ሽልማቱ ትንሽ ፍጥነት እየጨመራችሁ ከተሰጣችሁ 30 ደቂቃ ውስጥ አምስቷን ላፍ አርጋችሁ 25 ይቀራችኋል። መልካም እድል። ላውሩን አልጀመረችው እንትና የኑሮ ውድነቱን እሺ ባገናዘበ ቲክቶክ ላይ ግን የምግብ ዝግጅት ነው የምታሳዩ ወይስ ዳንስ ነው? እኔ ያው ብዙ ጊዜ በማበር ነው የምታወቀው። አይመስልም። እንዴት አላላጤ ምናምን ወደድካ? የእንትን ይመስል የምግብ ቻናል ያለሽው ዳን ይመስል። በቅርቡ ልክ ስላሰብኩ ያው ካሁኑ እንትን ልበል ብዬ ነው። የሽንኩርት አከታተፍ ድምፁ ዮቲን ለማስበርገግ ይመስላል። የምትጠቀሚው ድምጽ እንቁላል አንቺ ምን የቅድሙ ጫጫብሳ መስሎሽ ነው? እንቁላል ምናምን ነው።
ወይ ጉድ! ሰልፍ ኦርጋናይዜሽን የላትም። ይላል ኦርጋናይዝድ አይደለች። ከተሰጣችሁ 30 ደቂቃ ውስጥ 15 ደቂቃ ይቀራቸዋል። እንዴ ቆይ ሩዝል በሰለም እንዴ? ለሩዝ ለመብሰል 30 ደቂቃ ይፈጃል? እንግዲህ እስካሁን ድረስ አልበሰለም። እሺ ኃይሉን ጨምርልኝ። ኃይሉን ጨምርልኝ። ሰዓታችሁን ቶሎ ቶሎ እንትበይ። እሺ እሺ። ምን መስራት አሰብሽ? የዶሮ ሃኒድ ነገር አለ እንደዛ ነገር መሰለኝ። ያው ስሙ መሰለኝ። አይ ባለሳሳት እንደዛ ነው። ያው ዛሬ ነው ሞክረው። ቅመም ልትጠቀሚ ነው? ሃኒድ? አዎ ተጠቀማለሁ። ምን አይነት ቅመም ተጠቀሚ? ቆንዶ በርበሬ፣ ካሙን፣ ሶያ ሶስን ላረጋ አስቤያለሁ። ሶ ልሰማችሁማ? አልሰማችሁ? ሩቅ ነው ያለችው። ዮቲ ጥሩ እየሄደ ነው? ና ምንም እኔ እንጃ መሰለኝ። ምን መስራት አሰብሽ? እኔ ምንድን ነው ያሰብኩት? ስሜን ነው በቃ። እሺ እስከዛ ስም አስቢለት። እሺ በድጋሚ መልካም የኢድ አልፈጥር በዓል እንዲሆንላችሁ እየተመኘን በየቤቱ ሆናችሁ የነዚህን ምርጦች ምርጥ ውድድር የምትመለከቱ በሙሉ መልካም በዓል እንዲሆንላችሁ እየተመኘን ውድድሩ የ50 ሺህ ብር ውድድር ነው። ሮዚና ዮቲ ይሄን 50 ሺህ ብር ይዛችሁ ሄዳችሁ በዓሉን በዓል ብታስመስሉት አይሻልም? ዘንቢል ይምጣልሽ። እንደዚህ ሁላ ነው ያለችው። በጣም ስለጋለ ዮቲ ቀስ በይ። እንጨት ማማሰያ ተጠቀሚ። የማየነ ሽንኩርት ሸሪ ውድድሩ 50 ሺህ ብር የሚያስሸልም ነው። ተወዳዳሪዎች ትንሽ ፍጥነት ጨምሩ። የቀራችሁ 8 ደቂቃ ነው። ዳይ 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 ፍጥነት ፍጥነት ጨምሩ። የቀራችሁ 5 ደቂቃ ነው። ውድድሩ ልዩ የባህል ዝግጅት የ50 ሺህ ብር ሽልማት ያለው ነው። በዮቲና በሮዚ መሃል ነው። አትክልትሽ እንዳይቃጠል ከበደ አይደል? ግብአቱም ትንሽ የሚያፎካክር አይነት ነው። ድንቹ ግን ወጣ። እዛ ያለው ድንች ነው ራሱ ይወጣል፣ ራሱ ይመጣል። ቆይ ወክ እያደረገ ይመጣል። ተይው። ካጠለለችው በጣም የሚገርም ነው። ተወዳዳሪዎች ከተሰጣችሁ 30 ደቂቃ ውስጥ 27 ደቂቃዋን እምሽክ እንክት አድርጋችሁ በልታችሁ 3 ደቂቃ ይቀራችኋል። ቶሎ አፍጥኑት። የማትጠቀሚበት ከቴብል ሸምላታነሽም አንሹ እስቲ። እሺ ከተሰጣችሁ 30 ደቂቃ ውስጥ ተወዳዳሪዎች 2 ደቂቃ ብቻ ነው የሚቀራችሁ። ትንሽ ፍጥነት ጨምሩ። መልካም እድል። በየቤታችሁ ያላችሁም መልካም የኢድ አልፈጥር በዓል ይሁንላችሁ።
ውድድሩ የ50 ሺህ ብር ውድድር ነው። እናንተ 15 ነው ያስመሰላችሁት። 15 ድሮ ቀረ። አንድ ደቂቃ ተኩል ይቀራቸዋል። አንድ ደቂቃ ይቀራቸዋል። ሮዚ ደውሏን ደውላለች። 30 ሰከንድ ይቀረናል። 30 ሰከንድ እየቀረ ነው የጨረሽው። ከዚህ በኋላ ሮዚ ምንም ነገር እንዳትነኪ ነግርሻል። 10 ሰከንድ ቀርቷል። 9 8 7 6 5 4 3 ሁለት አንድ ዜሮ ሶ ወደ ቤት ወደ ቤት ወደ ቤት ወደ ቤት ወደ ቤት በድጋሚ እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ወሳኛና አሳሳቢዋ ደቂቃ ላይ ደርሰናል። ሮዚ እንደ ዳንሱ እዚም ላይ ፈጥነቷን ጨምራ ቀድመም ሷናት መጀመሪያ ጨረሰችው። አሁንም ሮዚናት ሮዚ የሰራችልን ምግብ ሊዳኝ ሊገመገም ዳኞቹ ፊት ቀርቧል። ማን ከይዘሽ ነው? አይኖ ትንሽ ጨው እንደበዛ ከተፈሽ ካወቅሽ ካውደስ አይኖ። አዎ ለቤት ሰራልሽ? አዎ ግን ጨው የበዛበት ምክንያት የዚህ ልኬት አላቀምኛ ቤት ዝም ብለን ድርግም ነው እናረጋውና አንዴ በዚ አንዴ በጂ ሲጨምር ትንሽ ጨው ሩዙ ላይ በስቷል። አይ ቲንክ ሶያ ሶስ ደሞ የራሱ የሆነ ጨው ስላለው ትንሽ ዛሬ ማብዛት አንበረብኝምና ያው ጨውን እኮ በዮገርቱ እንድታጣጣሙት ብዬ ነው ያመጣሁት የነበረው ግን ያው ውድቅ ነው። ቲንክ ዩ ሐሳብሽ አሪፍ ነው። ፕላኒንግሽ ማለት ከዛ ሚዛን ፕላስ ስትሰሪ ቃማንሳት አጣቂ ሁሉንም አምጥተሽ እዚህ ከመርሽውና በቃ ቴብላችሁ ሙሉ ተታለ። በቃ ዲስፕሌይ ነው እንጂ የሚመስለው መስሪያ ቴብል አይመስልም። እንደዛ አይሆንም። ሁሉ ግዜ ሲሰራ አንድ ስራ ተሰራለሽ ካላትሽ ስራዎች ናቸው አነዛ አንድ ስራ ተሰሪና እሱን ተሰሪ አጽድተሽ ወደ ሁለተኛው እንደዛ ባረክሽ ቁጥር አይምሮሽም ነጻ ይሆናል። የምታዩ ነገር ነጻ ሲሆን አይምሮሽም ለሚቀጥለው ስራ እየተዘጋጀ ነው የሚሄደው። ይሄ ለወደፊትሽ የሚጠቅምሽ ነገር ነው። አዎ ግን እንደዚህ በተፈጥሮ ይሰርቼ ስለማላቅ ማለት ያው ብዙ አይነት ቀማማ ቀማሞች አዎ ስራ ሁሉ ግዜ ምንድነው የምግብ መስራት ሁሌ ቤታችን ምን በላው አይደለ? ስለዚህ ያው ወደፊትም ወደ ራስሽም ህይወት ስትገቢ ራስሽ ልትሰሪ ትችያለሽ። ስለዚህ ሰራተኛሽን በያት አሰሪም ብትሆኚ ሁሌ አንድ አይነት ወጥ ስለሚሰራ ነው ለዛ ነው። እሺ ኦኬ። ያረረ ግን አትበይ። አዎ ወዲ ወዲ አሰል አይኖ ትንሽ አሯል እና ደግሞ ሶያ ሶስም ያው ትንሽ ከለር የሚቀየር ይመስለኛል። ከለር የሚቀየሩ ሶሶች አሉ። እነሱ ግሌዚንግ ይባላሉ። ግሌዚ ያረጋሉ ይባላሉ እንጂ ያሳራሉ አይደለ? ስለዚህ ሁሉ ግዜ ምግብ ስትሰሪ አንድ ያዳምጭ። እሺ ምግብ ስትሰሪ ሁልጊዜ አቴንሽን መስጠት አለብሽ ለምትሰሪው ነገር። የፈለገው ቀጥ ቢኖርሽ በእኛ ቋንቋ ምን ይባላል? ሼፍ አራት አይን ያለው ይባላል። ወደፊትም ያያል ወደ ኋላም ያያል። ምን ማለት ነው ወደ ኋላ ያያል ማለት? የጣደውን ነገር ሁልጊዜ ሳይረሳ አቴንሽን ሰጥቶ ይነካካል ማለት ነው። በተወሰነ ታይም ኢንተርቫል እየሄድሽ ማየት አለብሽ። ድንቹ ከለሩ ያምራል በጣም ቴክስቸሩን በጣም ያምራል። ትንሽ ሲዝኒንግ ብቻ ነው ይቀር። ያው እዚህ ጫው ስላለ እዚህኛው ጫው ባይኖርም ይሄን ትበዩት ትችያለሽ። እሺ ሮዚ ሁለተኛው ዙር እንዴት ነበር? አሪፍ ነበር። ጥሩ ነበር? አዎ ትንሽ ከበድ ይላል ግን አሪፍ ነው። ከበድ ይላል። ያው ስራ ስትጀምሪ መጀመሪያ ላይ ሚዛን ፕላስ አዘገጃጀትሽ ምናምን ጥሩ ነበር። ነገር ግን አሁን ለምሳሌ ሽንኩርት ጁሌን ከትፈሽ ጨምረሽ ነበር በቁመቱ ከትፈሽ። ሽሪ ምሪ የት ሄደ? የለም ነበርኩ የጨመርሽው ሽንኩርት ሳይሞት ሽንኩርትነቱን ሳያጣ መቅረብ ነበረበት። ሽንኩርቱ ጠፍቷል በቃ አሁን ከዚህ ከቦታው ላይ ተንኖም እንደሆነ አላውቅም። ሌላኛው ነገር ምንድነው መጥበሻውን ደግሞ መቆጣጠር ይፈልጋል። መጥበሻውን በደንብ መቆጣጠር ያስፈልጋል። ምክንያቱም በጣም እየሰጋን ነበር። ከዛ በጣም እሳት ከበስቶበት ይያል እንደገና ምን ጨመርሽበት ባናቱ ላይ ዘይት ዘይት ስለጨመርሽበት ዘይቱ ምንድነው ስራው የሚሆነው ሙቀትን በበለጠ እየሳበ
እዛ የጣርሽው ነገር የበለጠ እንዲቃጠል ነው የሚያደርገው። ምክንያቱም ያን ባላንስ ለማድረግ ትንሽ ውሃ ወይ ስቶክ ነገር ብትጨምሪ ይሄድ አይሆንም ነበር፣ ጥሩ ይሆን ነበር። እና መጨረሻ ላይ የወጣው ነገር ካሮቱ በቃ ካሮት ነበር መጀመሪያ ሲጨመር፣ በኋላ ወደ ቀይ ስር ተቀይሯል የተወሰነው ከመርቃጠሉ የተነሳ ማለት ነው። እና ይሄ የሚሆነው በአግባቡ አካባቢውን ማኔጅ ካለ ማድረግ ነው። ሩዙ አሪፍ ነው የተቀቀለበት መንገድ፣ ግን ወደ ጣዕሙ ስንሄድ ሳልቲ ነው። እና በአጠቃላይ የምልሽ ነገር እንግዲህ ይሄ ነው። ውጤቱን እናየዋለን። ብዙ ቅመማ ቅመሞች ያለባቸው ምግቦች እንዲሁም ዶሮ በስነስርዓት ሰርቼ ስለማላቅ ያው ወጡን እችለዋለሁ፣ ግን እንደዚህ ጥብሳ ጥብስ ነገር ላይ ምናምን ብዙም አይደለውኝም። ቢሸነፍም ምንም አይመስለኝም። የእኔ ምግብ ግማሹን የበሉት ያላርነው መርጠው በሉ። ዳኞች ለሮዚ የሰጧትን አስተያየት ሰምተናል። የሚቀጥለውን ገበታ የሰራችልን ይሄ ነገር ወሊሶ የለም አለ የለም እያለች የሰራችልን ዮቲ ናት። ዮቲ ምን ሰራችልን? ስም የለውም። ሩዙን ቀረፋ ዝንጅብል ምናምን አድርጌበት እንትን አልኩት ያቀልኩት። ከዛ ያ ቁሌቱን በሩዙ መረቅ ምናምን አድርጌ ዶሮ ጨምሬበት ምናምንም አለው። ሁለት ጊዜ ምናምን ጨምራለች ምናምን። ከዛ ያኛው ነገሩን ጠበስኩት። ያኛው ነገር አበባ ጎመኑን በእንቁላልና በዱቄት አድርጌ ጥሩ ነበር አለ። ሁለተኛው ዙር ላይ ምንም ወይሉ ግብአቶቹን በአግባቡ ተጠቅመሻቸዋል። ምንድነው ያው የኪችኑን የሰራሽበትን አካባቢውን ያው በደንብ ንጽህናውን አለመጠበቅ ያው የሁለታችሁም የጋራ ችግር ነው። ግን ወደ ምግብ ያበሰልሽበት መንገድ ሳየው በጣም ጥሩ ነበር። አንደኛ ስቶክ መጠቀምሽ በጣም ይሄ ፕሮፌሽናሎችም አዘውትረው የማይጠቀሙት አንቺ ግን የተጠቀምሽው ነገር ነው ያየሁት፣ ጥሩ ነገር ነው። ሌላው ኮሊፍላወሩን ወይም የአበባ ጎመኑን ፍራይድ ያደረግሽበት መንገድም በጣም ጥሩ ነው። ምክንያቱም ጥሩ በስሏል፣ ጥሩ ነው፣ አልተቃጠለም፣ አሪፍ ነው የሆነው። ቺክኑም ትንሽ ሳልቲ ወይንም ጨው ከጨዋማነት ትንሽ አለው፣ ግን ከፖታቶ ከድንቹ ጋር የተዋሃደበት መንገድ እሱም ሌላ ተዝናኖት ነው የሚፈጥረው። በጣም ቆንጆ ጣዕም ነው። ያው ቴምሩን ፍሬውን ከማውጣት ውጭ ሌላ ነገር ላይ አለመጨመርሽ። ጨምሬያለሁ ብቻ ነው። ምን ላይ ጨምር? ጁሱ ላይ ጨምሬያለሁ። ኦኬ፣ እስቲ ጁሱን እስቲ ላይ እኔ ምርጥ ጁስ ቤት የመክፈት አስበሽ በጣም ጁስ ታበላሽ። ስለምወድ ይገርም ነው። በጣም ምርጥ እንትን ነው ያለው፣ ምርጥ ጣዕም ነው ያለው ጁስ። በጣም ትንሽ አፍቃሪ ነሽ? ወዳለሁ። ፕሮሰስ የሆኑ ነገሮች በጣም ምርጥ ነው። ይሄን አብረሽ ካቀረብሽው እና ይሄን ምግብ ከተመገብሽው ጨውንም መስማት አትችልም፣ በደንብ ባላንስ ያደርገዋል እና ለእኔ ተስማምቶኛል። እርጋታሽ በጣም አሪፍ ነበረ። ፊሽ እንዳለው ሁለታችሁም ጋር የነበረው ቴብል ማኔጅመንት እና የሰልፍ ኦርጋናይዜሽናችሁ እሱ በኋላ አስቀምጠን ነው እንትን የምንለው እና እሱ ላይ በጣም መስራት አለባችሁ። ይሄ ሰልፍ ኦርጋናይዜሽን ናቶ ለስራ ብቻ ሳይሆን ለራስም ይጠቅማል። ፐርሰናል ላይፋችንም ላይ ስንሄድ አይኖ ፕሮፌሽናል ላትሆኑ ትችላላችሁ፣ ግን በማንኛውም ስራ ላይ ሰልፍ ኦርጋናይዜሽን በጣም ኢምፖርታንት ነው። ወደ ምግብሽ ስመጣ ሩዙን አጥበሽ የቀቀልሽበት ወይ እዛ ስጋውን ከትፈሽ የሰራሽበት ወይ አሪፍ ነው፣ ግን ሁልጊዜ መክተፊያ ስንጠቀም ትክክለኛው እነዚህ ከለር ኮድድ የሆኑት በምክንያት ነው አደለ? ለአትክልቱ አትክልት ግሪኑ ማለት ነው፣ ለቢጫው ዶሮ፣ ቀዩ ለስጋ አይደል? ከዛ እዚህ የሌለት የአሳው ሰማያዊ አለ። ከዛ ለበሰለ ስጋ ደግሞ ቡኒ፣ ለዳይሪ ፕሮዳክት ለወተት ተዋጽኦ እና ዳቦ ምናምን ለሚቀርብባቸው ደግሞ ነጭ መክተፊያ አለ። እነሱ ፕሮፐርሊ ይሄ ለምንድን ነው? ክሮስ ኮንታሚኔሽንን ለመከላከል። ከዛ ወደ ምግብሽ የሰራሽበት ቺክንሽ የበሰለበት ጣዕሙ አሪፍ ነው፣ ቅመም የተጠቀምሽው አሪፍ ነው። ቴምፕሬቸሩን ማኔጅ ለማድረግ የተጠቀምሽበት ወይ ስቶኩን መጠቀምሽ እሷ ጋር ያልተጠቀመችው አንቺ የተጠቀምሽው ነገር ማለት ነው። ቴምፕሬቸሩን የምድጃ የመጥበሻሽን ቴምፕሬቸር በዛ ማኔጅ አድርገሽዋል እና ድንች እዛ ውስጥ መጨመርሽ አሪፍ ነው። ምንድነው ጥቅሙ? ድንች እናቶች ምን ያደርጉ ነበር?
ድንች ጨው ሲበዛ ፖልድ ፖቴቶ ዘይት ምን ያረጋል በተፈጥሮ ሶልትን አብዞርቭ የማድረግ አቅም ስላለው በተወሰነ ነገር እሱ ቀንሶብሻል። ከዛ ሩዝሽ ላይ ቅመሞቹ አሪፍ ነው። ሩዝሽ ፕላይን ስለሆነ ይሄን ስትበይ ባላንስ ያረጋል። ከሁሉ በላይ ያደነኩሽ ምንድነው ኮሊፍላወሩን አጣቂው አላቆም ብለሽ ወደ ኋላ አልሰሸሽም። ምን ያደረግሽው ምንድነው ቴክኒካሊ ፕሮፌሽናሎቹ እንደሚሰሩት በባተር የሚጠበስ ኮሊፍላወር ማለት ነው። ስለዚህ እሱን አድርገሽ መጥበስሽ በጣም አሪፍ ነው። አበሳሰሉ ጥሩ ነው። ቴክስቸር ይፈጥርለታል ለዚህኛው። ከሁሉ በላይ ደግሞ ይሄኛውን ስትበልተሽ ይሄኛውን ስትጠጪ ሁሉ ነገር ባላንስ ያደርጋል እና በጣም ቴንክ ዩ ሺ ሁለታችሁ ዩ ዲድ ግሬት ጆብ። እሺ የዳኞችን አስተያየት ሰምተናል። ለሽልማቱ ካፍታ በኋላ ደመለሳል። ግባቱን ስከፍተው ከመጀመሪያው በላይ ፈርቼ ነበር። ያስፈራል ትንሽ ዶሮ ምናምን እና የአንደኛውን ደግሞ እዛ አካባቢ ሊልማት ያለም ሳይሆን እኔ ወይ አይቻል አቅም ይሆናል እዚህ አድራ ዋክስታለኝ እሷ ጋር አንድ ቀን አይቻለሁ እና አስታውስኩት ምናምን ነገር። በተረፈ ብዙም ከባድም አይደለም ቀላልም አይደለም ምንም አይልም። ይሄኛው ዞር ያሪፍ ነው። የታዋቂዎቹ ቲክቶከሮች ባያችሁት መልኩ ተጠናቋል። ዳኞችን ብዙ አከራክሯል፣ ብዙ አነጋግሯል። አጋጣሚ ጓደኛቸውን የሚን በመሃል ማን ያሸንፋል ብያት ነበር። በመጀመሪያ ሮዚናት የምታሸንፈው አለችኝ። ኖ የቲናት የቲናት የምታሸንፈው አለችኝ። ቀጥሎ ደግሞ አሁን እስላት አይ አሁን ሐሳቤን ቀይሬያለሁ ሮዚናት የምታሸንፈው አለችኝ። ስለዚህ ዳኝነት ውስጥ ከጀርባ ሆና የሰራችው ስራ አለ። የሷንም የሁሉንም የምናቀበት ሰዓት አሁን ደርሷል። መልካም እድል እየተመኘንላችሁ አንድ ጥያቄ ብቻ ልጠይቃችሁ። ማንም ያሸንፍ ይመስላችኋል? እኔሱ እኩል ምን ነው ይመስል የ50 ሺህ ብሩ አሸናፊ አራት ተጓጓን ብናት ግለጸው ደኛን ነፍሴ ልትወጣ ነው። የ50 ሺህ ብሩ አሸናፊ የማን ገበታ ነው? የዮቲ ነው ወይስ የሮዚ ነው? ይህንንም ለማወቅ አንድ ሁለት ሶስት የ50 ሺህ ብሩ አሸናፊ የማን ገበታ ነው? የዮቲ ነው ወይስ የሮዚ ነው? ይህንንም ለማወቅ አንድ ሁለት ሶስት ቀስ ብዬ ልታቂው ነበረ ሁለት ሶስት ብለሽ እራሱ ጨረሽው። እሺ የዚህ ውድድር 50 ሺህ ብር የሚያስሸልመው የበዓል ልዩ ውድድራችን አሸናፊ ዮቲ ናት። ዮቲ በምርጡ ገበታ ስም እንኳን ደስ አለሽ እያልን ዳኞች እንኳን ደስ አለሽ ዮቲ። ከመጀመሪያው ጀምሮ ስትሰሪበት የነበረው ወይ በጣም አሪፍ ነበር፣ ግን ሁለተኛው ዙር ላይ በደንብ ሊፍት አፕ አድርገሽ በደንብ ተነጥቀሽ ሄደሽ አይደልና ካለሽ ነገር አንጻር ሙያሽ ሳይሆን እንደዚህ ሰርተሽ ማቅረብ ትልቁ ነገር ምንድነው። ሌላው ይሄ አቴንሽን ቱ ዘ ዲቴል የምንለዋለን እኛ ፕሌት ስናቀርብ ተጠንቅቀን መስራት ማለት ነው። አም ፕሮፌሽናል ሆነሽ እንደዚህ ሰዓት አልቋል እየተባልሽ እንደዚህ በመስራት ሻሪፍ ነው። ቺክኑን ያበሰልሽበት ወይ ኮሊፍላወሩን ያበሰልሽበት ወይ ሩዝሽን ያበሰልሽበት ወይ በጣም አሪፍ ነው። ትልቁ ቀደም እንዳልኩሽ ያው እነዛ ነገሮች አይነሱም አሁንና እኔ ደስ ብሎኛል። ከዛ ጁሷንም የሰራሽበት ወይ ጥሩ ነው በእና ኮንግራቹሌሽን። ጥሩ ተፎካካሪሽ ነበር። እሷ ትልቋ ችግሯ ምንድነው ማን ይሄ ምድጃዋን የተከታተለችበት ወይ ትንሽ እሷ ጎርቷታል። ምክንያቱም ሁልጊዜ የሚበሉ ምግቦች ሌላ ቃና መፍጠር የለባቸውም እንጂ እሷም ጥሩ ተፎካካሪ ነበረች። ገልብጠሻት፣ ተረጋግተሽ አዘናጋሻት። እኔ ገና ስጋበዝ እዚህ በጣም ፈርቼ ነበረ እና ሳማከር ምናምን ሰው ምናምን እስኪ ምናምን ሂጂና ምናምን ነገር ብለው ነው የመጣሁት። እኔ አያለው አክስቴም ስትሰራ እናቴም አያለው፣ ግን አልሰራም ብዙ ጊዜ እና አሳይቼበታለሁ ብዬ አስባለሁ። በጣም ደስ ብሎኛል። በጣም እሺ፣ ለምንለው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ያው ሁሌም እማዬን አመሰግናታለሁ። እማዬ በጣም ነው የምወድሽ የማመሰግንሽ፣ እንዲሁም አጎቴን መላ ቤተሰቤን በጣም ነው የማመሰግነው። ጓደኞቼንም ስራ ምሰራ ሰፖርት የምታደርጉኝ በጣም ነው የማመሰግነው። እንዲሁም ደግሞ ለመላው የእስልምና እምነት ተከታይ እህት ወንድሞቼ
ሁላችሁም እንኳን ለኢዳል ፈጥር በዓል በሰላም አደረሳችሁ። መልካም በዓል እንላችሁ። ያው የሚቀጥለው አመት እስከሚያደርሰን ድረስ በሰላም ያቆየን። ለሀገራችን ደግሞ ሰላምና ፍቅርን ይለግሳት። ለዮቲ እንኳን ደስ አለሽ። ለሌሎቻችሁም ለሁላችሁም መልካም የኢዳል ፈጥር በዓል እንዲሆንላችሁ የተመኘን። ይህ የምርጡ ገበታ ዝግጅት ድድራችን በዚህ መልኩ ተጠናቀቀ። እስከ ሳምንት መልካም ሳምንት።